Experiencing recurrent droughts and catastrophic famine during the 1970s and 1980s, South Wollo Zone of the Amhara regional state in Ethiopia has still a long way to go. The traditional agricultural practices, deep-rooted for millennia over this ragged topography, make the environment lose its reserves. The unscientific and environmentally unaware agricultural practices have adversely affected crop production and water availability in the area. Consequently, the households in this district live below the standard income. The extreme vulnerability to the impacts of climate change has resulted life's routine hardships. Lake Logo is among the most valuable treasures nature could offer to this zone. Situated at the eastern edge of the Ethiopian highlands, Lake Logo is located between Towlederi and Wodababo districts of the South Wollo Zone in the Amhara regional state. It is among the major natural resources that are believed to balance the climate and help improve livelihoods of the community and ensure food security in the area. ለጓይቅ ለዛ አካባቢ ትልቅ ሀብት የተመጣጠነ ሚዛናዊ የሆነ የአየር ሁኔታ እንዲኖር ከፍተኛ አስተዋጽኦ ያለው ነው የገቢ ምንጭም ነው የውሃ ምንጭም ነው የቱሪስት መስህብ ነው ለአካባቢው ያሳምርት የሚቀርበው ከለጓይቅ ነው ለደሴ ለኮምቦልቻና በዛ በምስራቁ ላሉት አካባቢዎች አንድ የትልቅ ያሳምርት የሚመረትበት ነው High level of erosion has resulted in pollution of the lake, sedimentation and siltation, which undermine the natural capacity of the lake. Land degradation due to the poor agricultural practices and lack of vegetation have put the fauna and flora of the lake and its surrounding areas at risk. This, coupled with the consistent overfishing, has been significantly dwindling the fish stock and is threatening the ecology of the lake and its vicinity. በዚህ አካባቢ ያው አርሶ አደሮች በጣም ወደ ባህሩ ገፍቶ የማረስ ነገር ይታይ ነበር ተራራ ላይ ያሉ ተዳፋቶችን ለርሻ ስራ ይመዋል እና አፈር ተጠርጎ እንዲሄድ ማድረግ እና ቦሮቦሮች እንዲፈጠሩ የማድረግ ችግር ነበር በብዙዎች አካባቢ የተሻለ የተፈጥሮ ሀብት አያያዝ ነው ያለው በተለይም በደቡብ በኩልና በምዕራቡ በኩል ያለው ነገር ግን ወደ ምስራቁ በኩል የወረባቦና የተወለደሪም የተወሰኑ አካባቢዎች ላይ የመራቆት ሁኔታ አለ አካባቢ ያሳ ሀብት አያያዙ አመራረቱ ትንሽ ጠቅላላ ምርቱን የሚያጠፋ አሰራሩ በጣም ግዴለሽ በሆነ መንገድ የሚሰራ ነበር ሳግሪጌሽን የሚባል ነገር እዚህ ሀይቅ ላይ ተፈጥሯል አሳው ማደግ አልቻለም አዚ ፊንገርሊንግ ደረጃ ያያለች ከ20 እስከ 30 ግራም ያለ ክብደቱ እንቁላል መፈልፈል ይዟል ያ ማለት ማቹሪቲ ስቴጃቸውን እዚህ ላይ ጨርሰናል ያሉና ናቹራሊ ኢፌክት አምጥቷል በሚጠመዱበት ሰዓት የአሳዎቹ መጠን በጣም ዝቅተኛ ነው በጣም አነስተኛ አሳዎች ናቸው የሚወጡት Despite the existing challenges, this lake still guarantees the survival of several forms of life and means of living for members of the community. Different species of fish and birds are currently striving to survive, though they are highly endangered in one way or the other. The rehabilitation project takes all these situations under consideration. It is believed to change lives while restoring the lake that is at risk and the environment at large. The Lake Logo Restoration Project is a demonstration project. The project is part of the African Adaptation Program, supported by the government of Japan through UNDP, UNICEF, and WFP programs. የአፍሪካ የአየር ንብረት ለውጥ ማጣጣሚያ ፕሮግራሙ ትኩረቱ ዋናው ትኩረቱ የአቅም መገንባት ነው። አቅም መገንባትና በአየር ንብረት ለውጥ ሳቢያ የሚመጣን ጉዳት ለመቋቋም እንዲቻል ሁኔታዎችን ማመቻቸት ነው። ለምሳሌ ሴክተሮች የራሳቸውን ፖሊሲዎች ፕሮግራሞች ይነድፋሉ እነዛን ፖሊሲና ፕሮግራሞች ሲነድፉ የአየር ንብረት ለውጥን በውስጡ አካተው እንዲተገበሩ ማድረግ ማለት ነው ወደ ማህበረሰቡ ደግሞ ስንመጣ ማህበረሰቡ በአየር ንብረት ለውጥ ሳቢያ የሚደርስበትን አሉታዊ ተጽዕኖ ለመቋቋም የሚያስችለው አቅም በዛ ደረጃ መገንባት ማለት ነው It is a joint project by the Federal and the Amhara Region Environmental Protection Authority, EPA, and subcontracted to the implementing partner, the Organization for Rehabilitation and Development in Amhara. የፕሮጀክቱ አጠቃላይ ዓላማ ሁለት ነገሮች ናቸው አንደኛ በአገራችን የአየር ንብረት ለውጥን ለመቋቋም በሚደረገው ጥረት ያሉ የፖሊሲና የመሳሪያ ጋፖችን መሙላት ነው አንደኛው ሁለተኛው ደግሞ ወርታች ወርደን በመተግበር ወይንም ፕሮጀክቶችን በመሞከር አንድ ውጤት ለማግኘት የተሰራበት ሁኔታ ነው This is a one-year pilot project being implemented in collaboration with the local and regional governments and the community.
የዚህ ፕሮጀክትን ዋና ዓላማ ምንድነው? የዚህን ሐይቅ ህልውና እስከ መጨረሻው ድረስ ጠብቆ በውስጡ ያለው ስነ ህይወት ወይም ደግሞ አሳ በሚገባው መልኩ ኳሊቲውንና ኳንቲቲውን እንደጠበቀ ለሚቀጥለው ጄኔሬሽን ማስተላለፍ ነው። ዙሪያውን ያሉት ተራራዎች በጣም የተራቆቱ ሲሆኑ በአካባቢ ላይ አሉታዊ ተጽዕኖ አለው። ይሄ ፕሮጀክት ከሚሰራቸው ስራዎች አንዱ የነዚህን አካባቢ ማገገም ስራ ነው የሚሰራው። በመጀመሪያ ለህብረተሰቡ፣ ቀጥሎ ለአመራሩ እና በቀበሌ ላሉን ባለሙያዎች የግንዛቤ መፍጠር ስራ ተሰርቷል። የፊዚካል ስራዎችን ሰራን። የተለያየ ስትራክቸሮች ያካተተ ቴክኖሎጂን ያካተተ ስትራክቸሮች ሰራን። እነዛ ስትራክቸሮች በባዮሎጂካል እንዲሸፈኑ ወይም ደግሞ በፕላንቴሽን ስራ እንዲሸፈኑ አደረግን። እሱም ቢሆን እንዲህ ከተለያየ ትሪቡተሪ የሚገቡትን ወደ ሐይቁ የሚገቡትን ደለል ይዞ የሚገቡትን ውሃዎች ለማስቀረት ተችሏል። ንጹህ ውሃ ብቻ ወደ ሐይቁ ድሬን አድርጎ እንዲገባ የማድረግ ስራ ተሰርቷል። የበፈሪንግ ወይም ደግሞ ከሐይቁ ከ20 እስከ 25 ሜትር ርቆ የማረስ ዘዴን ለማሰራት ተችሏል። ድንበር ለማስተከል ሞክረናል። ይህንን ከዚህ በታች እንዳያርሱ የማድረግ ስራ ከተሰራ ይሄ በቋሚ አትክልት ሸፍነን የሐይቁ ሁሉና ባለበት እንዲቀጥል የማድረግ ስራ ነው እንግዲህ እየሰራን ያለነው። ህብረተሰቡ ከሐይቁ ተጠግቶ የማረስ ባህሪ ነበር እና በሙሉ የእርሻ መሬታችን ወደ ሐይቁ በፈር ዞን ይሆናል የሚል ስጋት መኖርና ለእቅዱ ስራ ላይ ለመሳተፍ ያው ወደ ኋላ ማለት ነበር። ይሄን በፈሪንግ ዞንም ስንሰራ አርሶ አደሩን ለማወያየት ሞክረናል። ይሄ ባህር ይሄ የሚታረስ ከሆነ ሲልቴሽን በቀጥታ ገብቶ ያው ደለል የውሃው ላይ የሚያመጣውን ኢፌክት ሳልንላቸው ከዚህ በኋላ ኮንትሮል ማድረግ አለብን ብለው ነው ህብረተሰቡ አሁን ይሄን ኪፕ እያደረገ ያለው በራሱ ተነሳሽነት ነውና የፕላንቴሽኑን ስራ ወይም ደግሞ የፊዚካል ስራውን አርሶ አደሩ ወይም ደግሞ ኮሚኒቲ ነው የሰራው። በፈሪንግ ዞን ብቻውን ትርጉም የለውም። ለምሳሌ እዚህ በፈር ዞን አለ። ከዚህ በታች ማንኛውም አርሶ አደር ማረስም ብቻ ማረለም ከብት አስገብቶ እንዳያርስ የማድረግ ስራ ነው የተሰራው። ይሄን የሚያርሰው ከሆነ ምንም ልዩነት የለውም። ከላይ ፍለድ ሲመጣ ተያይዞ ሲልቴሽን ይገባል። እዚህ የምታዩት አሁን ቋሚ አትክልት ነው። ይሄ መሬት በዚህ በቋሚ አትክልት መቀየር አለበት። ለምን አፈሩንም ውሃውንም ኮንዘርቭ አድርጎ የማኖር አቅም ስላለው። ከተፈጥሮ ሀብት ጋር በተያያዘ የችግኝ ተከላ አለ። በቤተሰብ ደረጃ ደግሞ የተለያዩ የፍራፍሬ ችግኞችን እንዲደርስ ተደርጓል። የእንስሳት መኖ በአካባቢው እንዲለማ ተደርጓል። የተወሰኑ አካባቢዎች ከልቅግጦች መጠበቅ ያለባቸው አካባቢዎች አሉ በዛ በሐይቁ ዙሪያ። እነዛ በእንትን በሚሉ ዝም ብለን አቁም ብንለው አርሶ አደሩ ሊያቆም አይችልም። አማራጭ የገቢ ምንጭ ማመላከት አለብን። ስለዚህ ፕሮጀክት እነዚህን አመላክቷል ማለት ይቻላል። The project is designed to create additional income opportunities to the community. This integrated approach directly benefits the unemployed youth who are organized and legally registered in fisheries associations. The project assists members of the associations both technically and materially. Water and soil conservation interventions such as tree plantings are also designed in the manner that economically benefit the community. Planting of permanent trees such as banana, sugarcane, and other fruits instead of the annual cash crops is believed to provide better and sustainable means of income to the community. ይህ አትክልት ከ3 እስከ 4 ዓመት ይወስዳል እዚህ ደረጃ ላይ መድረስ። 3-4 ዓመት ካሽ ክሮፕን መጠቀም ይችላል። ከ3 እስከ 4 ዓመት በኋላ ከዚህ ምርት ማግኘት ይችላል። ስለዚህ ከዚህ ምርት የሚያገኙና ከዚህ ምርት የሚያገኘውን ኮምፓሬቲቭሊ ያያዋል። ስለዚህ ወደ አመዘነበት ቦታ ሲሄድ አሁን ያገኙ ያሉት ጥቅም ምናልባት የተሻለ ጥቅም ነው ብለው የሚናገሩ አርሶ አደሮች አሉ። ወደዛ ስንሄድ ከሸንኮራ አገዳ የሚያገኙትና ከሙዝ የሚያገኙት ቶታሊ ከአትክልትና ፍራፍሬ የሚያገኙት ምርትና አሁን ደግሞ ዘሮ ከበቀሎ ከምን ከሚያገኙት ምርት ሲያወዳድሩልህ አይገናኝም ነው የሚለው። ሳናውቀው ነው ድሮ ቋሚ አትክልት ተከሉት እንባል ሳንተክል የቀረ ነው ባለማወቅ ነው ብለው የሚናገሩ አርሶ አደሮች አሉ። የነሱን አባባል ስኬል አፕ አድርገን የመሄድ ስራ ነው አሁን የምንሰራው። አርሶ አደሮቹ በተለይ አሳ አምራቾቹ ኢሚዲየት የሆነ ጥቅም ነው የሚያገኙት። በጥሩ ሁኔታ ያሰገርኩ ቤተሰቦችን እየመራሁበት ብዙ ለውጥ አገኝቼበታለሁ። ከፊቱ ኑሮዬ አሁን የተሻሻለ ኑሮ ላይ ደርሻለሁ። ለምሳሌ አሳ አስጋሪዎች ማህበርን ብንወስድ ከአሳ ምርት በተገኘው ወጭ ገቢያቸውን በማሳደግ ልጆቻቸውን ወደ ትምህርት ቤት መላክ፣ የቤት ወጫቸውን መሸፈን፣ የሚያስፈልጋቸውን የእርሻ ግብዓትና ቴክኖሎጂ ግዥ ከፍተኛ አስተዋጽኦ አድርጓል። አሳ ማህበሩ ድሮ ከነበረበት ምንም አይነት ያልነበረ ኢኮኖሚ አሁን ወደ ተሻለ ደረጃ ደርሶ የማቴሪያል ግዢ፣ የማቴሪያል አቅርቦት እንዲሁም ያለውን ያስተጋገር ዘዴ ተጠቅሞ የራሱ የሚል ኢኮኖሚ ያዳበረበት ሁኔታ ነው ያለው። ሐይቁ በደንብ ከተጠበቀ አንድ የሥራ መስክ ይሆናል ለወጣቶቹ ማለት አሳ አምርተው ለአካባቢው ከተሞች በማቅረብ ተጠቃሚ የሚሆኑበትን ሁኔታ ይፈጥራል። ለአምራቾቹ ቀጣይነት ያለው የኑሮ መሰረት እንዲሆናቸው በዚህ ዓመት ስልጠና ተሰጥቷል ለብዙ ሰዎች። The
The training provided also introduced new and sustainable ways of fishing practices using improved technology and equipment. The project provided members of the fisheries associations with standard nets and cooling boxes. This helps them produce matured, better quality fish that could enhance the income of the members of the fishery associations. ህጋዊ መረብ ነው የሚጠቀሙት። ገዝተንላቸዋል መረብ 6 ቁጥር ፖሊኤቲሊን ናይለን የሚባል መረብ አለ ወይም ቶማስ እሱ ነው የሚጠቀሙት። ጅልባ ነው የሚጠቀሙት። እንክርፍና ወገራ ነው የሚጠቀሙት። ህጋዊ አሳ ነው የሚያመርቱት። ህጋዊ ሆኖ በማስገሪያ መሳሪያ አሳዎች እንዳይባክኑና እንዳይበላሹ እንቁላል የሚጥሉት እንዳይባክኑብን እነሱ እየሾለኩ ትናንሾቹ እንዲራቡ ለምግብ የደረሰውን በመያዝ እንደገና ደግሞ አሳን አሁን እዚህ ሀይቅ ላይኛ አብዛኛውን አሳው እንዲጠቃ ስለማንፈልግ ችግራችንን ችለን በሌላ ነገር ተቋቁመን የራሳችንን ማህበር ለማጉልበት እንጂ ገና ጥቅም እናገኛለን ብለን እነዛን ጩጮ የሆኑ አሳዎችን አናመርትም አናሰግርም ማለት ነው። ለምሳሌ ግንቦትና ሰኔ የአሳ መራቢያ ሰዓት በሚሆንበት ሰዓት ሁላችንም ስታንድ ባይ ሆነን አሯሩጠን ማንንም ህግ ወጥ ከማባረርና ከማሳደድ አሳዎቹ እንዲያጠፉ ከማድረግ በስተቀር እኛ አሳ ላይ አንገባም። የአሳ ማህበር በዚህ ፕሮጀክት ባገኘው ድጋፍ ወደ ሐዋሳ፣ አርባ ምንጭ፣ ኮንሶና ዝዋይ ሀይቆችን ለመጎብኘት ይችላል። እዛ ላይ ያገኘው ልምድ ምንድነው? እነሱም ያገኙት እንዳለ እዚህ የነበረውን ቤስት ፕራክቲስ እዛም ለማስተግበር የቻሉበትና የኤክስፒሪየንስ ሼሪንግ ያካሄዱበት ሁኔታ ነው ያለው። የልምድ ልውውጥ አድርገን በመምጣታችን ገበያም ተኮረ የሆነ ነገር መስራት አለብን የሚል ከዛ መልስ እነዚህ ጎጆዎችን ለሙከራ ከዛ መልስ እንድንሞክር አድርጎና ወደ እንደዚህ አይነት ገበያም ለመግባት ራሳችን ለመለወጥ ሐሳብ አለን። Other soil and water conservation activities like digging of trenches, terracing, watersheds, and percolation pits are also put in place to make the project a success. These are all done along the shores of the lake and the banks of the tributaries in an effort to prevent and minimize the siltation of the lake. ያውን አርሶ አደሮች ጥሩ ግንዛቤ ያላችሁ ስለ አካባቢ ከባህሩ ርቀው በማረስ የባህሩን እድሜ ማራዘም ስራዎች እየሰሩ ነው። ከዛ በተጨማሪ ወደ ባህሩ ተጠግቶ የሚበቅሉትን የተለያዩ የሳር ዝርያዎች እዛ ውስጥ አስገብተው ያጭዱ ነበር። በጣም ፍሪ የሆነ ግሪዚንግ ነበር የነበረው። አሁን ግን ይሄ በፈርዞን ከተሰራ ወዲህ ይሄ ፕሮጀክት ወደዚህ ወረዳ መጥቶ ስራ ከጀመረ ወዲህ ግን የባህሩ ህልውና እየተጠበቀበት ያለበት ሁኔታ ነው ያለው። በፈርዞን እቺ 4 ኪሎ ሜትር ናት የተሰራችው። ይሄ ግን 23 ኪሎ ሜትር ስኩዌር ነው። ስለዚህ 4 ኪሎ ሜትር ማለት 23 ኪሎ ሜትር 19 ኪሎ ሜትር ገና ይቀራል ማለት ነው። 19 ኪሎ ሜትር አራውንድ ዘ ሌክ በተመሳሳይ በፈርዞን መሰራት አለበት። ይሄ ካልሆነ እዚህ ፊት ለፊት ላይ ያለው አርሶ አደራችን ወርዶ የሚያርስ ከሆነ ይሄም ወርዶ በቀጣይ የማያርስበት ምንም ምክንያት የለም። ስለዚህ ሁሉም አርሶ አደሮች ላይ ተመሳሳይ ስራ መሰራት አለበት። በፕሮጀክቱ የሚሰሩት ትንንሽ ነገሮች ናቸው። ነገር ግን ከፕሮጀክቱ የሚወሰዱ ትምህርቶች አካባቢውን ለመቀየር የሚጠቅሙ ሊሆኑ ይችላሉ የሚል አመለካከት አለ። Saving Lake Logo is the major way of addressing environmental and economic problems of the community in the vicinity. The project demonstrated effective ways of restoring the ecosystem of the lake and its surrounding areas, while increasing resilience of the community against climate change and ensuring food security in the locality. As these efforts gain momentum, the natural resources are protected and the vulnerability of the area to climate change impacts is addressed. Poverty and drought could no doubt be history in the area.